ሰላም ሰላም ክብራትና ክብራን ተመልካቾች እንዴት ናችሁ ሰላም ናችሁ ወይ ዛሬ እጅግ በጣም የሚያማምሩ የዶሮ ቤቶችን እየላችሁ መጥቻለሁ ዛሬ ስለ ዶሮ ቤቶች አይነት እንመለከታለን ከዚህ በተጨማሪ ደግሞ በዚህ ቪዲዮ የምንመለከታቸው የዶሮ ቤቶች መገኛዎችን እንመለከታለን የት አካባቢ ይገኛሉ ዶሮ ቤቶች የሚባለውን ከዚህ በተጨማሪ ደግሞ የቤቶቹን የመያዝ አቅም ምን ያክል ዶሮ ያስተናግዳሉ እንዲሁም ደግሞ ኪራይ ዋጋቸው በወር ምን ያክል ይከፈልባቸዋል እንዲሁም ደግሞ ዶሮዎቹ ምን ፋሲሊቲዎችን ያሟላሉ ዶሮ እርባታ ላይ ምን መማሟላት አለባቸው ምን ሳካተዋል የሚለውን ወደ እናንተ ይዤላችሁ መጣለሁ ሌላው ከከተማ ምን ያክል ይርቃል ብዙ ሰዎች የሚያስጨንቃቸው ነገር ለትራንስፖርት አመቺ መሆን መቻል አለበት ብሎ ያስባሉ ያም ትክክል ነው ነገር ግን ምን ያክል ይርቃሉ በኪሎ ሜትር በሜትር አስቀምጭላችኋለኝ እሱን በደንብ አብራራላችኋለሁ ከዚህ በተጨማሪ ከእኛ ጋር እነዚህም ቤቶች ለማግኘት ምን ማሟላት እንዳለባችሁ ወይም ደግሞ ከአንድ ዶሮ አርቢ ምን እንደሚጠበቀ መጨረሻ ላይ ነግራችኋለሁ እነዚህም ቤቶች አሁን የጠቀስኩላችሁ ቤቶች እጅግ በጣም መስፈርታቸውን ያሟሉ ለአንድ ዶሮ አርቢ ትክክለኛ ስራ መስራት እንዲችል የተዘጋጁ አይነት ቤቶች ናቸው እነዚህም ቤቶች ግን ለማግኘት ከኛ መጠቀም ያሉባችሁ ወይም ደግሞ መከተል ያሉባችሁ ነገሮች አሉ እነሱ መጨረሻ ላይ ያብራራላችኋለሁ ከዚህ በተጨማሪ ግን ዶሮዎች ቀድማችሁ ብታዙ መልካም ነው ዶሮ እርባታ መጀመር የምትፈልጉ ካላችሁ አሁን ላይ የቄብ እጥረት እጅግ በጣም ከፍተኛ ነው ከዚህ በፊትም እንደነገርኳችሁ በአጭር ጊዜ ውስጥ ዶሮችን ሸጠን ጨርሰናል አስረክበንም ጨርሰናል ቪዲዮችን ያያችሁ ሰዎች ምናልባለ ተመሰክሩ ትችላላችሁ ከዚህ በተጨማሪ ግን አሁን ላይ እጃችን ላይ ያሉ ዶሮች አሉ እያደጉ ያሉ ዶሮች አሉ የምናወጣቸው ማለት ነው እነዚህን ዶሮዎች ለመውሰድ ቀድማችሁ ኦርደር ብታደረጉ በጣም መልካም ነው ምናልባት ከእኛ ጋር የሰለጠናችሁ ሰዎች ዶሮ የምትፈልጉ ሰዎች እኛ ጋር ግንኙነት ያላችሁ ሰዎች ዶሮ ቆዩ ስላልናችሁ ከጸሐፊው ጋር በመነጋገር ስልኩን ከፍል ለፊት አስቀምጥላችኋ አለኝ በመነጋገር ዶሮ ኦርደር ብታደረጉ እየከፈላችሁ ኦርደር ብታረጉ እጅግ በጣም መልካም ነው ለምን አሁን ዶሮ አርቢው ላይ ቄብ የሚባል ዶሮ እየጠፋ ያለው ያ ማለት ጫጭቶች ሶስት ወር አራት ወር ወረፋ ስለሚያስጠብቁ ማለት ነው ስለዚህ ያንን ብታደርጉ ብያሳውቃችኋለኝ ሌላው ወደ ቀጥታ ወደ መጣንበት እንመልሳለን ወደ መጀመሪያው ቤት ልለፍላችሁ የመጀመሪያው ቤት ሰላሳ ካሬ ላይ ያረፈ ቤት ነው መብራት ውሃ መንገድ የተሟላለት ነው በወር 14 ብር ድረስ ኪራይ ጠበቅባቸዋል መቴቶ ድርድር ሊኖሩ ይችላል ከዋና አስፓልት 50 ሜትር ብቻ ነው ገበያ ያለው ከዋናው ከከተማው አስፓልት 50 ሜትር ብቻ ገባ ያለ ነው እጅግ በጣም ተመራጭ የሆነ ቦታ ነው ግድግዳው በብሎኬት የተሰራ ነው ወለሉ ደግሞ ሊሾ የሆነ ወይም ደግሞ ፈራካስ አይነት የተሰራ ነው ሌላው ደግሞ እርባታው ጠንከር ያለ ጽዳት ከእናንተ ይጠብቅባቸዋል ያ ማለት ከዚህ በፊትም አንድ ዙር ስለተሰራበት ከእናንተ ጠንከር ያለ ጽዳት ከእናንተ ይጠብቅባቸዋል ሌላው ለአየር ዝውውር ለስጋ ለእንቁላልጣይ ለእንቁላል ጣይ ዶሮች እጅግ በጣም ተመራጭው መስኮቶቹ እስከ 25 ሜትር ከፍታ ያላቸው ናቸው መስኮቶቹ ብቻ የቤቱ ቁመት ደግሞ እስከ 35 ሜትር መሃል ለመሀል የተለካ ነው ስለዚህ የመጎኛው ቦታ ቢሾፍቱ ነው ማለት ነው ይህንን መከራየት የምትፈልጉ ካላችሁ በጣም የመረጥ ነው የወደድ ነው አይነት ቤት ነው የሁለተኛው ስንመለከት ደግሞ መ52 ካሬ ላይ ያረፈ የዶሮ ቤት ነው በተለይ ለእንቁላልጣይ ምቹ ነው አዲስ እንደመሆኑ ለእንቁላልጣይ ጣይ እጅግ በጣም ምቹ የሆነ ቤት ነው አዲስ ነው ምንም አይነት እርባት አልተሰራበትም ከአስፓልት አንድ ነጥብ አንድ ኪሎ ሜትር ገባ ይላል የቤቱ ቁመት አራት ነጥብ ሰባት ሜትር እጅግ በጣም ከፍተኛ ነው እጅግ በጣም በተለይ ለሂት ስረስ በጣም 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 ዶሮዎች እንዳይጎዱ ያደርጋቸዋል በጣም ጠቃሚ ነው በተለይ ለእንቁላልጣ ጣይሆኑ ሌላው የመስኮቶቹ ስፋት እስከ 21 ሜትር ከፍታ አለው ከዚህ በተጨማሪ በወር ሺ ብር የተወሰነ በጣም ድርድር እንኳን ያለው አይመስለኝም ግን 10 ብር ብላችሁ መያዝ ትችላላችሁ አዲስ ቤት መሆኑ ለእናንተ አድቫንቴጅ ነው ሁለተኛ እዚሁ ቤት ላይ የማካተትላችሁ ነገር ወለሉ ፈረካስ ነው በሊሾ የተሰራ ነው ሙሉ በሙሉ በቆርቆሮ የተሰራ ቤት ነው እንዲሁም ደግሞ ውሃ ማብራት መንገድ የተመቻቸለት ነው ይህንን ላሳውቃችሁ ፈልጋለሁ በሶስተኛ ደረጃ ከነዚህ አሁን ከነገርኳችሁ ቤቶች በተጨማሪ በቅርቡ እጃችን ላይ የሚገቡ ቤቶች አሉ ቪዲዮ ላይ እንደምትመለከቷቸው በጣም ብዙ ቤቶች ናቸው ያሉት ለማሳወቅ ያክል ነው ቤት ከኛ ማግኘት እንደምትችሉ ለማሳወቅ ያክል ነው በተወሰነ መልኩ መነሻ ኪራይ ከ7000 ብር ጀምሮ እስከ 18 እና ከዛም በላይ በካሬው መጠን ወይም ደግሞ በቤቱ መጠን ነገር ግን ከ1 እስከ 2500 ዶሮ መጀመር የሚፈልግ ሰው በከሰባት ብር እስከ 18ና 19 ብር ድረስ ሊጠበቅበት ይችላል ማለት ነው እንደ ቤቶቹ አይነት እንደ ቅርበታቸው እንዳሟሉት ግብአቶች የሚታይ ነው ቤቱ አዲስ ነው ተሰርቶበታል ከግምት ውስጥ ገብቶ ማለት ነው ስለዚህ እኛ የመረጥናቸው ዶሮ ባታ ቢሰራበት ለአርቢው ቀጣይ የሆነ ስራ ይሰራበታል ወይም ደግሞ አዋጭ የሆነ ስራ ይሰራበታል የምንላቸውን የዶሮ ቤቶች እነዚህ ሁለቱን ለምሳሌነት ነው የጠቀስኩላችሁ እጃችን ላይ እንዲሁም ደግሞ በቪዲዮዎች የያዝናቸው መታችሁ ብታዩ የበለጠ የምትደሰቱባቸው አይነት ቤቶች እጃችን ላይ ያሉ ነገር ግን ከኛ ለመውሰድ ወይም ደግሞ እነዚህን ቤቶች ከኛ ለማግኘት እኛ የመረጥ ቤቶች ለማግኘት ከእናንተ የሚጠበቀው ነገር የመጀመሪያው ስልጠና የወሰዳችሁ መሆን አለባችሁ እኛ ጋር ስልጠና ለወሰዱ ቤትን እናመቻቸለን ያ ማለት ከኮሚሽን ነፃ ማለት ነው ቤቶችን እናማረጣቸዋለን በራሳችን ትራንስፖርት ሄደን ቦታውን አሳይተን ኮሚሽን ሳንቀበል እናከራያቸዋለን ማለት ነው ይሄ ግን ስልጠና የወሰደ ሰው ብቻ መሆን መቻል አለበት ሁለተኛ ስልጠና ባትወስዱ ዶሮ መውሰድ መቻል አለባችሁ ዶሮ ከኛ የወሰደ ለእኛ ዶሮች ተስማሚ የሆነ ቤት እንደም የተወሰነ ከስልጠና ከወሰዱት ደግሞ ዶሮ የወሰደ የበለጠ አድቫንቴጅ የሚያገኘው ምንድን ነው እኛው ቅርብ አካባቢ ላይ ለመከታተል ዶሮ እባታውን ለማየት ለመገምገም ሰራተኞችን ለማቅረብ ግብአቶችን ለማቅረብ መኖ ለማቅረብ እጅግ በጣም ምች የሆነ ቦታ ለሰራተኛውም አዲስ በተለይ ጀማሪ እንደመሆናችሁ መጠን ስራውም እንዳይከብዳችሁ የበለጠ ቅርብ የሆነ ቦታ መርጠን ለእኛ ለክትትልና ድጋፍም አምቼ የሆነ ቦታ ለእናንተ እናስረክባለን ማለት ነው ዶሮ የወሰደ ደግሞ የበለጠ ጥቅም ያገኛል ማለት ነው ሌላው የማቋቋም ስራ የምትፈልጉ ከሆነ እርባታዬ አቋቋሙልኝ አስረክቡኝ የተሟላ እርባታ አስረክቡኝ የምትሉም ካላችሁ ከእኛ ከቤት ማሳየት ወይም ደግሞ ማከራየት ጀምሮ እስከ ማጽዳት እቃዎችን እስከ ማሟላት ሰራተኛዎችን እስከ ማሰልጠን እስከ መቅጠር ድረስ ዶሮችን እስከ ማምጣት ከፈለጋችሁበት ቦታ ከኛም ከሌላም ቦታ ልትገዙ ትችላላችሁ ቤቱን ማስተካከል እጅግ በጣም ዘመናዊ የሆነ ቤት አደራጅተን ወደ እናንተ እንሰጣችኋለን የማደራጀት ስራ ወይም ደግሞ የማቋቋምም ስራ እንሰራለን ማለት ነው ይህንን የምንሰሩ ከሆነ ቤት ከራሳችን ነው የሚሆነው እናንተም ካላችሁ ሊኖራችሁ ይችላል ምናልባት ከሌላችሁ ግን ያ ማለት ከዚህ በፊት የበሽታ ታሪክ የሌለባቸው ኪራያቸው እናንተ ብትሰሩ እጅግ በጣም ተመጣጣኝ በሚባል ደረጃ የተቀመጡ ቤቶችን ለትራንስፖርት እንዳልኳችሁ መደጋገም ያስፈልግም በጣም ብዙ ነገሮችን አካተን ወደ እናንተ እናንተ ባላሰባችሁበት መንገድ እኛ ርቀን ተጉዘን ያንን ለወደፊት ምቹ የሆነ ስራ እንድሰሩ እናደርጋለን ማለት ነው ስለዚህ ከዚህ አንጻር የማቋቋም ስራ የማስተዳደርም ስራ ተጠቃሚ ከሆናችሁ በዛ ሁልክ በማስተዳደርም ስራ የበለጠ ይሄ ደግሞ ከሁሉም የበለጠ እኛም ለስራችን ምቹ የሚሆን ቤት ወደ እናንተ እናዘጋጃለን ማለት ነው ኮሚሽን ምንም አናስከፍልም ሰልጣኝም ብትሆኑ ዶሮን ብትወስዱ ምንም አይነት አገልግሎት ከኛ ብቻ የሆነ አገልግሎት ብትጠቀሙ ምንም አይነት ኮሚሽን አናስከፍልም ለቤት ማለት ነው በምንም አይነት ዋጋ ብትከራዩ ኮሚሽን ከእናንተ አንጥብ እንደውም በራሳችን ትራንስፖርት ቦታዎችን እናማረጣችኋለን ማለት ነው እነዚህን ስራዎች እንሰራለን በደንብ ግን ላሳስባችሁ የምፈልገው ነገር ምንድነው ስለ ዶሮ ጉዳይ ነው ብዙዎቻችሁ ስለደወላችሁ ላስታውሳችሁ የምፈልገው ነገር መደጋገን ባይሆንብኝ ላስታውሳችሁ ፈልጋለሁ ቀድማችሁ ብትከፍሉ እና ተቆጥሮ ቢቀመጥላችሁ የተሻለ ጥቅም ታገኛላችሁ ብዬ አስባለሁ ለምን ዶሮቹ ደረሱ በሚባልበት ሰዓት ላይ በጣም ብዙ ፈላጊ ስላለ አሁን ራሱ ገና ጫጩት ከመሆናቸው ወይም ደግሞ ገና ከመግባታቸው እጅግ በጣም ብዙ ሰዎች ቅድሚያ እያስያዙ ነው ያሉት ያ ማለት ለእናንተ ብዙ ገንዘብ መክፈል አይጠበቅባችሁም ብቻ ዶሮ አዝዥ ያለው ልምትሉበትን የተወሰነ ሳንቲም ብቻ አስገብታችሁ ደረሰኝ እያላካችሁ በዛ ተወራርዶላችሁ ኦርደር ይደረግላችኋል ማለት ነው ስለዚህ የተወሰነ ሳንቲም ብቻ መክፈል ዶሮዎችን ማስያዝ ትችላላችሁ እስከዛ የእናንተን ቤታችሁን እንዲሁም ደግሞ እኛም ቤታችሁን እያየን የሚስተካከሉ ነገሮችን እያስተካከልን ዶሮ በሚደርስበት ሰዓት ላይ በነፃ ትራንስፖርት ወደ እናንተ እናቀርባለን የማከማከር አገልግሎትም ስለ ዶሮቻችን ብዙ ማውራት አያስፈልግም አገር ያወቀው ስለሆነ ማለት ነው ስለዚህ ይሄን ያለው ስለተከታተላችሁ እጅጉን አመሰግናለሁ ቤትን በተመለከተ ግን አልጨረስኩም እጅግ በጣም ብዙ ብዙ ቤቶች አሉኝ ግን ለእናንተ የሚመረጥ ወይም ደግሞ እንዳልኳችሁ በደረጃ በደረጃ አስቀምጠናል በዛ ደረጃ መሰረት የምናቀርብ ይሆናል ማለት ነው በቪዲዮ ላይ የምትመለከቷቸው በጣም ብዙ ቤቶች አሉ ከዚህ የሚበለጡ በጣም ብዙ ቤቶች የሚያማምሩ ለእርባታ ምቹ የሆኑ ደስ ስታያቸው ደስ የምትሰኙባቸው አይነት ቤቶች አቅርበናል ስለተከታተላችሁ ጅ አመሰግናለው በ0954612 እየደወላችሁ ማናገር ትችላላችሁ ማለት ነው የምትፈልጉትን ኢንፎርሜሽን ማለት ነው አመሰግናለሁ